ተማሪዎች እንዴት ናችሁ? እንግዲህ እዚህ ጋር አንድ ነጥብ አለን እንበል። ይሄንን ነጥብ ኤ ብለን እንሰይመው እና ከኤ እስከ ቢ ከኤ ተነስቶ ቢን አልፎ ከዛ የቀጠለ የሚሄድ ጨረር አለ እንበል። እንግዲህ ቀጥ ያለ መስመር መስራቴ ነው። እሺ እንዳትቀየሙኝ እዚህ ጋር መጥፎ ነገር ሰራችሁ ብላችሁ አያምርም ብላችሁ። ብቻ ይሄ ቀጥ ያለ መስመር ነው እንበል እና ቀጥ ያለ መስመር እዚህ ጋር ቀስት ሲኖረው ያው ጨረር መሆኑን ነው የሚያመለክተው። በፊት እንደተነጋገርነው ጨረር ማለት በእንግሊዘኛ ሬ እንለዋለን። ሬ እንደዚህ ነው የሚነበበው ሬ። እና ይህም ጨረር ምንድነው ሐሳቡ? ጨረር ሲባል ከአንድ ቦታ ተነስተው ከአንድ ነጥብ ተነስተው እየቀጠለ የሚሄድ መስመር ማለት ነው። እና እቺ ቀስት የምትነግረን ይህ መስመር ምንም እንኳን ወረቀታችን ላይ እስከዚህች ድረስ ቢሳልም ይቀጥላል፣ በሐሳባችን ግን እስከመጨረሻው የሚሄድ መስመር እንደሆነ እንድናስበው ነው እቺ ቀስት የተደረገችው። ስለዚህ ወረቀታችን ላይ ከዚህ እስከዚህ ቢሆንም ነገር ግን በሐሳባችን ግን መሳል ያለብን ይሄ መቼም የማያልቅ መስመር እንደሆነ ነው። ሬ ማለት ወይም ጨረር ማለት እሱ ስለሆነ ማለት ነው። እና ይህ ጨረር ወይም ሬ ከኤ ይነሳል፣ መነሻው ኤ ነው። ከዛ ቢን ያቋርጣል፣ ከዛ ደግሞ እንደዚሁ እያለ ይቀጥላል። ስለዚህ ይሄ የዚህ ሬ ስም ምንድን ነው ብንባል ኤ ቢ እንልና ኤ ቢ እንልና እዚች ጋር ትንሽዬ ሬ እንስልበታለን፣ ወይም ትንሽዬ ጨረር። አያችሁ፣ እዚች ጋር ትንሽዬ መስመር አድርጌ ቀስት አደረግኩባት። እቺ ሬ ና ትንሽዬ ሬ እና ይሄ ኤ ቢ የሚባል ሬ ነው ይሄ ስያሜው። ለምንድን ነው ኤ ቢ ብለን የሰየም ነው? ከኤ ይነሳና ቢን ያቋርጣል። በቃ ይሄው ነው ምክንያቱ። እና ይሄ ኤ ቢ የተባለ ሬ አለን ብለን እናስብ። ከዛ ደግሞ ሲ የሚባል ነጥብ እዚህ ጋር አለ እንበል። ሲ የሚባል ነጥብ እዚህ ጋር አለ እንበል እና ሌላ ሬ ወይም ጨረር ደግሞ ከኤ ከዛችዋ ከበፊቷ ኤ ይነሳና ሲን ያቋርጣል እንበል። እንግዲህ አሁንም በሐሳባችሁ ቀጥ ያለ መስመር ነው ብላችሁ አስቡ እና ሲን አቋረጠ፣ ይህ ሬ ወይም ጨረር እና የዚህ ስም የዚህ ጨረር ወይም የዚህ ሬ ስም ደግሞ ምንድን ነው? እዚች ጋር ትንሽ የጨረር እናደርግና ኤሲ ኤሲ የተባለው ጨረር ወይም ሬ ማለት እንችላለን። ለምንድን ነው ኤሲ ብለን የሰየም ነው? ከኤ ይነሳና መነሻውን ኤ አድርጎ ከዛ ሲ በተባለች ነጥብ ደግሞ በሷ በኩል ስለሚያልፍ እና ያው እየቀጠለ ይሄዳል። እቺ ቀስት እሱን ነው የምታመለክተው፣ መቀጠሉን ነው የምታመለክተው። ስለዚህ የዚህ ሬ ወይም ጨረር ስም ኤሲ ይባላል። በፊት እንደተነጋገር ነው ሁለቱም ጨረሮች ወይም ሬዎች መነሻ ነጥባቸው ኤ ናት አይደል? እና ኤ is the vertex of the angle እንላለን። እቺ ኤ ስሟ vertex ነው የሚባለው። እና vertex ማለት ምን ማለት ነው? መነሻ ነጥብ ማለት ነው። ስለዚህ እቺ ኤ የAB የተባለው ጨረር መነሻ ወይም vertex ናት። እንደገናም የAC የተባለው መነሻ AC የተባለው ጨረር ወይም ray መነሻ ናት አይደለ? vertex ናት። እንደገና ደግሞ ከሁለቱ ጨረሮች ወይም ከሁለቱ ሬዎች ለመካከል ለሚሰራው አንግል ለዚህ አንግል ማለት ነው፣ በአረንጓዴ ላርገው ለዚህ አንግል ይሄ የዚህ ቦታ ማለት ነው። የዚህ አንግል ወይም አንግል ለዚህ በኩል እንደዚህ ልጻፈው፣ የዚህ አንግልም ቨርቴክስ ናት። ስለዚህ A is the vertex of the angle ማለት እንችላለን። ይሄ ማለት ምንድን ነው? እንደገና ደግመዋለሁ። A መነሻ ነጥብ ናት። መነሻ ነጥብ ስለተሆነች ደግሞ vertex ብለን እንጠራታለን። vertex ማለት መነሻ ነጥብ ማለት ነው። እና የAB የተባለው ray መነሻ ስለሆነች የAB vertex እንላታለን። የAC የተባለው ray የሱም መነሻ ናት። ስለዚህ ኤ የኤሲ የተባለው ሬ ቨርቴክስ ናት። እንደገናም ደግሞ ከሁለቱ ሬዎች ወይም ጨረሮች መካከል የሚሰራው አንግል ቨርቴክስ አለው። እሷ ኤ የተባለችዋ ቨርቴክስ ለዚህ አንግል
መነሻ ስለሆነች ለሱም ቨርቴክስ ሆና ነው የምታገለግለው። ስለዚህ ለዛ ብለ ነው ለዛ ብለን ነው A is the vertex of the angle የምንለው ወይም A የዚህ angle vertex ነው ወይም መነሻ ነጥብ ነው እንላለን። ተማሪዎች እንግዲህ በፊት እንዳልኩት የዚህ ጨረር ወይም የዚህ ray ስም AB ብለን እዚች ጋ ትንሽ የጨረር አስቀመጥንበት። ስለዚህ የዚህ ጨረር ስም AB ይባላል። ለምንድን ነው AB የተባለው? ከA ጀምሮ በB ስለሚያልፍ ማለት ነው። የዚህ ደግሞ ስም AC ነው ማለት ነው። አሁን እቺ የዚች አንግል ስምስ ምንድን ነው? ወይም ከነዚህ ከሁለቱ ጨረሮች ወይም ከሁለቱ ሬዎች መካከል የምትፈጠረው ቦታ አንግል ብለን ጠርተናታል። ነገር ግን ስሟ ለሷ ብቻ የተዘጋጀው ስም ምን ይባላል? አሁን ለሷ ብቻ የተዘጋጀው ስም ምንድን ነው የሚባለው? እዚች ጋር አንግል የሚመስል ስዕል እንሰራና እንደዚህ አድርገን እና BAC ብለን ነው የምንጠራት። ለምንድን ነው BAC ብለን የጠራናት? ከዚች ተነስታ ወደዚች የምትሄድ ከዛ ወደዚች የምትሄድ ስለሆነች BAC ብለን እንጠራታለን። ወይም ደግሞ ከፈለግን CAB ብለን ልንጠራት እንችላለን። ያ ደግሞ ሊሆን የሚችለው ለምንድን ነው? ከሲ ጀምረን ማየት ከፈለግን ሲ ከሲ ትጀምርና በኤ በኩል ከዛ ቢ ጋር ስለምትደርስ ሲኤቢ ብለን እንጠራታለን። ስለዚህ እዚች ጋር መሃል ያለችው ቨርቴክሷ ናት ማለት ነው። እዚህ ጋም ኤ እና ምን ብላችሁ ሊሆን ይችላል እንዴ ለምንድን ነው ቺን አንግል ኤ ብለን ማንጠራት ብላችሁ ጠይቃችሁ ይሆናል። እንደገና ደግሞ በነገራችን ላይ ያንን ጥያቄ መልስላችኋለሁ ከአንድ ደቂቃ በኋላ። ግን እቺ ምልክት እንዳትረሷት። እቺ ማለት አንግል ማለት ናት። ይሄ ነገር የተጠቀሰው ነገር አንግል እንደሆነ ነው የምትነግረን። ስለዚህ ስዕሉ እንኳን ባይኖር እንደዚህ አይነት ምልክት ካለ ይሄ የተጠቀሰው ነገር አንግል እንደሆነ ነው ለአንባቢው የምትነግረው ማለት ነው። እቺ ምልክት ያንሳል የሚለውን ምልክት ትመስላለች። ነገር ግን ከስር ያለው መስመር ጠፍጣፋ ነው እና በቃ በዚህ ብላችሁ አስቡት። እና ቅድም የጠየኳችሁ ጥያቄ ነበረ፣ ለምንድን ነው እቺን አንግል እዚች ጋር የነበረችዋን ከነዚህ ሁለቱ ጨረሮች መሃል ያለችዋን ቦታ አንግል ብለናታል፣ ለምንድን ነው የእሷን አንግል እቺን አንግል ኤ ብለን ያልጠራናት? ለምንድን ነው ቢኤሲ ወይም ሲኤቢ የምንለው? ይህን ጥያቄ ለመመለስ እስቲ ሌላ መስመር ልሳል። ይህ መስመር እንደዚህ ያለ ነው እንበል። ከዲ ይነሳና እንግዲህ ዲ ከዲ ነው የተነሳው ብዬ ልጻፍ እና እስከ ኢ ማብቂያው ኢ ነው እንበል። እንግዲህ በነገራችን ላይ አንግሎች በጂኦሜትሪ ትምህርት ውስጥ አንግል ከሁለት ሬዎች አንድ አይነት ቨርቴክስ ወይም መነሻ ያላቸው ሬዎች መካከል ያለው ቦታ አንግል ነው ብንል፣ በየቀኑ የሚያጋጥመን ሁኔታ ውስጥ ግን ዝም ብሎ እየቀጠለ የሚሄድ ልክ እንደ ሬ ወይም እንደ ጨረር እየቀጠለ የሚሄድ እና ባለቀስት ያለው ባለቀስት የሆነ መስመር ብቻ ሳይሆን እንደዚህ ማለቂያ ያላቸው መስመሮችም አንግል ሊፈጥሩልን ይችላሉ። አሁን አማሳያችሁ በሬ ላይ ወይም በጨረር ላይ ተመሰረተ ሳይሆን መጀመሪያና ወይም መነሻ ነጥብና ማብቂያ ነጥብ ያለው መስመር ላይ ነው። ይህ መስመርም ከሌላ መስመር ጋር ሲገናኝ አንግል ሊፈጥር ይችላል። ለምሳሌ ይህ መስመር ዲኢ የተባለ መስመር ነው ብዬ ልውሰደው እና መስመር ዲኢ ከምን ጋር ይገናኛል መሰላችሁ? ከመስመር ኤፍጂ ጋር ይገናኛል። ይህ እንግዲህ ይህ ነጥብ ኤፍ ነው ብዬ ልቁጠረው። ከዛ ከኤፍ ተነስቶ እስከ ጂ ድረስ የሚሄድ መስመር ነው እንበለው። ስለዚህ ይህ የዚህ መስመር ስም ኤፍጂ ይባላል። እንግዲህ በነገራችን ላይ መጀመሪያም ማለቂያም ያለው መስመር ሬ ሳይሆን ወይም ጨረር ሳይሆን ላይን ሴግመንት ነው የሚባለው። ላይን ሴግመንት ይባላል እና አሁን እዚህ ላይ እንዳያችሁት ይሄኛው እንግዲህ የሁለቱ መስመሮች ሲቆራረጡ እዚች ጋር የሆነች ነጥብ አለች አይደለ? ይቺ ነጥብ H ብለን እንጥራት። እቺ ነጥብ ስሟ H ብለን እንሰይመው። የዚች ነጥብ ስም H ነው እንበል።
አሁን እንግዲህ የዚችን ነጥብ ስም HBA ከጠራሁት እዚች ጋር ያለችው ነጥብ ማለት ነው HBA ከጠራሁት እዚች ጋር የምትፈጠረው አንግል ከነዚህ ሁለት መስመሮች መሃል ያለችው እቺ ቦታ አንግል ትባላለች እና የዚች አንግል ስም ማናት ብላችሁ BA ብጠይቃችሁ H ነው ብትሉኝ ልትሳሳቱ ነው ምክንያቱም እቺ H ከሆነች እቺኛውም H ብትሆንስ ያወናብዳል H ብላችሁ ብትነግሩኝ ስለዚህችኛው ነው የምታወሩት ወይስ ስለዚህችኛው የሁለቱም የዚህ አንግል እና የዚህ አንግል ቨርቴክስ ሁለቱም H ናቸው መነሻቸው H ናት ነገር ግን ሁለቱም ስማቸው H ሊሆን አይችልም እያንዳንዱ አንግል የራሱ ስም ሊኖረው ይገባል ስለዚህ የዚች አንግል ስም ምንድነው ብትሉኝ የዚች አንግል ማለት ነው በሌላ ቀለም ላርኩ በቡኒ ላርኩ የዚች አንግል ስም ምንድነው ብላችሁ ብትጠይቁኝ ማለት የሚገባኝ የዚች አንግል ስም አንግል EHG ነው ለምን EHG እቺኛዋ እንደሆነች አረጋግጬ መናገር እችላለሁ ለምን እቺኛዋ EHG ልትሆን አትችልም እቺኛዋ EHG ልትሆን አትችልም ለምን እቺኛዋ ከሁለቱ መስመር ኢ ያለባት ጂ ያለ ኤች ያለባትና ጂ ያለችባት አንግል እቺኛዋ ብቻ ናት ስለዚህ አሁን እቺኛዋ EHG ከተባለች ከላይ በኩል ያለችዋስ ምን ትባላለች እቺኛዋ ማለቴ ነው እቺኛዋ ደግሞ ምን ትባላለች እቺኛዋ አንግል ደግሞ አንግል FHE ልትባል ትችላለች ለምን እንደሆነ እንደዚህ ያልናት ከF ትመጣና ከዛም በኋላ ወደ ከቨርቴክሷ ወይም እዚች ጋር መሃል ላይ ያለችዋ ነጥብ H ትሆነና ከዛ ደግሞ ወደ E ትሄዳለች ስለዚህ FHE ሆነች እዚች ጋር ያለችዋስ እዚች ጋር ያለችዋ ደግሞ ወይ በ ሰማያዊ ላድርጋስ እቺ እዚች ጋር ያለችው አንግል ደግሞ ምን ትባላለች እቺ አንግል ደግሞ ምን ትባላለች አንግል DHF ትባላለች ስለዚህ እንግዲህ የሶስቱን አንግል ስም አገኘን አይደል እቺኛዋ DHF ትባላለች ስለዚህ በፊት እንዳላችሁት አይ ይሄ የዚች አንግል ስም H ናት ካላችሁ እቺኛውም H ልትባል ትችላለች እቺኛውም H ልትባል ትችላለች ያወናብዳል ለዛ ብዬ ነው በሶስት ፊደል የአንግል ስም ሁሌም በሶስት ፊደል መጠራት እንዳለበት ላሳያችሁ የፈለኩት ስለዚህ እቺኛዋ ለምሳሌ FHE የተባለችበት ምክንያት ከF ተነስተን ወደ H ከዛ ወደ E ስለምትሄድ ነው በነገራችን ላይ EHFም ልትባል ትችላለች ከዚህ ብንጀምር ኖሮ EHF ልንላት እንችል ነበር ያው ነው ዋናው መለየታችን ነው ለሚያነበው ሰው ስለምን ያወራን እንደሆነ መግለጽ ነው ዋናው ሐሳብ ስለዚህ በፊት እንደተነጋገርነው ይሄ አንግል ማለት ነው EHG የተባለው አንግል ከፈለግን እንደዚህ ብለን እንጠራው እንችላለን GHE ብለን እንጠራው እንችላለን ለምን ከዚህ ማየት ብንፈልግ ከዚህ ጀምረን ማየት ብንፈልግ GHE ይሆናል ከዚህ ማየት ጀምሮ ለማየት ከፈለግን ደግሞ EHG ይሆናል በተመሳሳይ ሁኔታ ደግሞ እቺኛዋ አንግል FHE አይደለላት FHE ከዚህ ጀምረን ደግሞ ብንጠራት ኖሮ ምን ትሆን ነበር እቺ አንግል EHF ትሆን ነበር ስለዚህ አሳያሙ ያው ነው ማለት ነው በዚህ ሁኔታ ይቀጥላል ማለት ነው በነገራችን ላይ ተማሪዎች የተለያዩ አንግሎች ሊኖሩ ይችላሉ አይደለ? ይሄ አንግል ለምሳሌ ትንሽ ጠበብ ያለ ነው። ይሄ ደግሞ ትንሽ ሰፋ ያለ ነው። ሌላ አንግል ደግሞ ብንሰራ ይሄ ደግሞ እንደዚህ አይነት አንግል ቢኖር ይሄ ደግሞ የባሰ በጣም ሰፋ ቦርቀቅ ያለ ነው አይደለ? ስለዚህ አንግሎች በተለያየ ሁኔታ መኖር ይችላሉ ማለት ነው ጠበብ ያለ ወይም ሰፋ ያለ እንደዚህ አይነት ደግሞ ሰፋ ያለ እና አንግሎች የሚመተሩት ወይም የሚለኩት ዲግሪ በተባለ መደብ ወይም ዩኒት ነው ብለን ነበር እናም ዲግሪ የምትባለው መደብ ማለት ነው በዚች ፕሮትራክተር በመትባል መሳሪያ ትለካለች ማለት ነው አንግልን ነው የምትለካው ማ እቺ ፕሮትራክተር
እቺ መሳሪያ ማስመሪያ ተመስልና የሆነ ግማሽ ክብ ተመስላለችና ፕሮትራክተር ያው ለአንድ ሁለት ደቂቃ እንዴት ፕሮትራክተርን መጠቀም እንደምንችል ላሳያችሁ። ለምሳሌ አንድ ባለ 30 ዲግሪ አንግል ስሩ ቢባል ምን አደርጋለሁ መሰላችሁ? እንግዲህ ከመቶ 80 ተነስቼ ይሄ እንግዲህ ያንዳንዷ ቦታ ያንዳንዷ ክፍል 1 ዲግሪ ናት። ስለዚህ ባለ 30 ዲግሪ አንግል ስሩ ቢባል የውጭውን ትልቁን በትልቁ እየተቆጠረ ያለውን ቁጥር ያየው ቢሆን ከመቶ 80 አንስቼ 30 ድረስ 30 ዲግሪ የሚሆነው ልክ 150 ሲደርስ ነው አይደለ? እቺ ያንዳንዷ ቦታ አንድ ዲግሪ ናት። ስለዚህ ከመቶ 80 እስከ 50 ያለው ቦታ 30 ዲግሪ ነው ማለት እችላለሁ። ወይም ደግሞ ከመቶ 80 ማየት ካልፈለኩኝ ከስሩ በውስጥ በኩል ያለችው አን ባለ ወይ ነጸጇ ናይና ከዜሮ ጀምሬ እስከ 30 ቁጥርና ያው ከዚህ እስከዚህ የተከፈተው አንግል ይህ እንትን ነው ብዬ ባለ 30 ዲግሪ አንግል ነው ማለት እችላለሁ ማለት ነው። ማለትም እንደገና ደግሞ አለው ከዜሮ ተነስቼ እስከ 30 ቢሄድ ወይም ደግሞ ከመቶ 80 ተነስቼ እስከ 150 ቢሄድ ያው 30 ዲግሪ ነው የተጓዝኩት ማለት ነው። ስለዚህ በአይነ ህሊናችሁ ይህንን አንግል ብታዩ ባለ 30 ዲግሪ አንግል ብታዩ በቀይል አድርገው ከዚህ ይነሳል እዚህ ጋር ያሰመርኩበት ማለት ነው። እዚህ ጋር እንግዲህ ያደመቅኩት አንዱ ኤረር ወይም ሬ ነው እዚህ ጋር ያደረኩበት። ሁለተኛው ጨረር ደግሞ ባለ 30 ዲግሪ አንግል ስለሆነ ሁለተኛው ጨረር ደግሞ እስከዚህ ነው መሆን የሚችለው ማለት ነው። ልክ 30 የሚለው ላይ ወይም 150 የሚለው ላይ። ስለዚህ እንደዚህ ይሆናል ማለት ነው። ያው በእናንተ በስክሪፕቶ ስትሰሩት እዚህ ጋር ነጥብ አድርጋችሁ ምናምን ነው ምክንያቱም የእናንተ ልክ ፕሮትራክተሩ ላይ መሳል አትችሉም። ነገር ግን አሁን ለማየት ያክል ማለት ነው ባለ 30 ዲግሪ አንግል ስሩ ቢባል በእንደዚህ ሁኔታ መሳል እችላለሁ ማለት ነው። አያችሁት በቀይ ምን እንደሚመስል? ይሄኛው አንግል ምን እንደሚመስል አያችሁት? ይሄ በተመሳሳይ መልኩ ደግሞ ባለ ምን አይነት እናደርገው ባለ 80 አንግል ባለ 80 ዲግሪ አንግል ስሩ ቢባል ያው እዚች ጋር 30 አነበረች እዚህ ጋር ደግሞ 80 አለች አይደለ? ስለዚህ መነሻዬን እዚች ጋር እቺኛዋ የመነሻዬ ጨረር ናት። ስለዚህ ባለ 80 ዲግሪ ከተባልኩኝ እቺኛዋን ባለ 30ዋን ያው አጠፋታለሁ አይደለ? አላስፈለገችኝም አሁን እሷን ሰርቼ ስለጨረስኩ እሷን አጠፋና ሁሉ ነገር ጠፋ። ግን ያው እንደሚገባችሁ ተስፋ አደርጋለሁ እሷ ከሷ እነሳና እስከ ምን ሄዳለው? እስከ 80 ያው ቀጥ ያለ መስመር ነው ብላችሁ ባይነ ህሊናችሁ ሳሉት። ስለዚህ ይሄ ደግሞ እንደዚህ ቦርቀቅ ያለው ደግሞ ባለ 80 ዲግሪ ነው ማለት ነው። የቀድሞ አነስ ያለችው ባለ 30 ነበረች እቺኛው ደግሞ ቦርቀቅ ያለችው ባለ 80 ዲግሪ ናት ማለት ነው። ስለዚህ እንደገባችሁ የአንግልና ዲግሪ ማለት ምን ማለት እንደሆነ እንደገባችሁ ተስፋ አደርጋለሁ።